እንደቀጠለነው አብራችሁን ስለሆናችሁ ከልብ ደስ ይለናል እናመሰግናችኋለን። ወደ ጎንደር ደውለን ነበረ መስመር ላይ የአማራ ፋኖ ህዝባዊ ድርጅት ምክትል የህዝብ ግንኙነት ኃላፊና የአማራ ፋኖ በጎንደር የህዝብ ግንኙነት ኃላፊ አርበኛ ረዳት ፕሮፌሰር ኢያሱ አባተ መስመር ላይ አለ። አድማጭ ተመልካቾቻችን የሰሞኑን ተጋድሎ እና የአማራ አርበኛ ሰለሞን አጣናው እየተመራ ያለው የአማራ ፋኖ በጎንደር በተቆጣጠራቸው አካባቢዎች የሰሞኑን እንቅስቃሴ ምን ይመስላል? በግራና በቀኝ ያሉትን የገጠሙትን የትግል ፈተናዎች እንዴት እየተሻገረ ነው? የሚል ጥያቄ ለአርበኛ ኢያሱ አባተ አቀርባለሁ። መስመር ላይ አለ፣ ተከታተሉን። ሰላም ጤና ይስጥልኝ አርበኛ ኢያሱ፣ እንደምን አለ? ሰላም ነኝ፣ እግዚአብሔር ይመስገን። እንዴት ናችሁ? አልተሽላችሁን ጋዜጠኞች፣ እንግዲህ ከሰሞኑ ጠላት በከፍተኛ ሁኔታ ተጨንቆ ተቸግሮ የለቀቃቸውን ቀጠናዎች መልሶ ለመያዝ ጥረት እያደረገ ይገኛል። በተለይ ደግሞ በጎንደር የደቡብ የጎንደር አካባቢ በሁሉም ወረዳዎች መልሶ ማጥቃት በማድረግ እንቅስቃሴ ላይ ነው የሚገኘው። በዚህም አንደኛው የስማዳ የሚባለውን ወረዳ ለመያዝ ከሰሞኑ የአምስት ቀን ተከታታይ ኦፕሬሽን ነው ጠላት ለመስራት የሞከረው። በዚህ ኦፕሬሽን ውስጥም የሜጀር ጀኔራሉ ዋንታ አባተ ተወርዋሪ ክፍለ ጦር፣ የገብርዬ ክፍለ ጦር እና የአገር ቢዘን ብርጌድ በቅንጅት በሰሩት ስራ ሰሞኑን ይሄን ጥቃት መፈጸም አልቻለም። ከ24 ጀምሮ ማለት ነው ይህ ሲደረግ የነበረው ከደብረ ታቦር ጋይንት መገንጠያ ጀምሮ ነው ጠላት ለማጥቃት የሞከረው። ግን በየቀኑ ሽንፈት እየተከናነበ ሲመለስ ዛሬ አነጋግ ላይ በአንድ አቅጣጫ ማጥቃት ለማድረግ ሞክሮ ከሌሊት ጀምሮ በተደረገ ውጊያ ከደብረ ታቦር ወደ ጋይንት ስማዳ መገንጠያ ጀምሮ አበግስቲ ጉና ገቢያ በር ጣና ኢየሱስ ገዳሙ ላይ ሳይቀር ብሽካና ሞርተር ጠምዶ ነው ጠላት ውጊያ ለማድረግ የሞከረው። ገደፋ እና ግራዝማች አድማሱ በላይ ርስት የነበረውን ቀጠና ጀምሮ እና ፎገር ሞሰቢት እስከ ጎዛ መድኃኒዓለም ከዚያም ማለት ፍሮ ወደ ላባር እና ጎና ድረስ ባለው ከሰባት በሚበልጡ ቦታዎች ነው ከፍተኛ የሆነ ወደ ውጊያ ሲደረግ የዋለው። በጠላት በኩል የምስራቅ እዝ 303ኛ ኮር 77ኛ ክፍለ ጦር 3 ሬጅመንት ኃይል ነው ያሰለፈው። ከሶስት ሬጅመንት ከአንድ ሬጅመንት የሚጠጋ ኃይል ሙትና ቁስለኛ የሆነ በተለይ በወል የተቆጠረው 73 በላይ ሙት፣ ሌላው ቁስለኛ ሲሆን ጠላት ተተኳሽ ደረጃ ደግሞ የቡድንና የነፍስ ወከፍ ተተኳሽ መሳሪያዎች ውድመት ደርሶበታል። ስለዚህ ባጭሩ ዛሬ ሲካሄድ በነበረው ውጊያ የሜጀር ጀነራል ባንታ አባተ ተወርዋሪ ክፍለ ጦር የሁሉም ብርጌድ እና ሻለቃዎች፣ የገብርዬ ክፍለ ጦር የክንዳለም ሻለቃ በአንዳዎች ክንዳለም የሚመራው እና የብርሃን ክንዴ ሻለቃ በሻለቃ ሸከው የሚመራው እንዲሁም ደግሞ በአንዳርጊያስፋው በአርበኛ አንዳርጊያስፋው የሚመራው የገረቢዘን ብርጌድ፣ እነዚህ ኃይሎች ናቸው በወገን በኩል በመናበብ ጠላትን ድባቅ ሲመቱ የዋሉት። ጠላት ግን ከምን ጊዜውም በላይ የአመራሩን የወረዳ አመራር ካቢኔ ጭምር ጭኖ ነበር። ካቢኔ የሚኒሻ እንዲሁም ደግሞ ከምስራቅ እዝ ከሶማሊ ያመጣው ኃይል ነው። በመከላከያ ደረጃ ምንም አይነት ጉዳት ሳይደርስብን ነው ያን ሁሉ የተወጣ ነው። የሜጀር ጀነራል ባንታ አባተ ተወርዋሪ ክፍለ ጦር ወታደራዊ አዛዥ አርበኛ ጌታ ሶበሬ፣ ሌሎች ሻረቃ መሪዎችም እና አርበኛ ዮናስ እና አርበኛ ሻምበል ማርዬ እና ሌሎችም በቅንጅት በተፈጸመ ጀብድ በወገን በኩል ቀላል ቁስል አስተናግደናል። አንድ ጓድ ጠንካራ ቆርጦ ዋጋ ከፍሎብናል። እዚያ ውጭ ግን ጠላት እስካሁን ካገኘናቸው ድሎች እጅግ በሚጣፍጥና ልብ በሚያሟቅ ሁኔታ ሙሉ መደምሰስ በሚባል ደረጃ አንዱ ሬጅመንት የሚገኘው። ባጭሩ የዛሬ ውሏችን ይህን ይመስል ነበር። በጣም እናመሰግናለን አርበኛ ኢያሱ። እንደው በዚህ በቀጠና ላይ የተሳተፉት አሁን በዝርዝር የተጠቀሱት በርካታ ሻለቃዎች፣ በርካታ ብርጌዶች፣ ክፍለ ጦሮች ተሳትፈውበታል። አሁን ጠላት ያለበት ቁመና ይሄ ሽንፈት ከገጠመ በኋላ የመልሶ ማጥቃት እንቅስቃሴ ላይ ነው ወይስ ከተመታበት አካባቢ የመልቀቅ አዝማሚያ ነው የሚታየው? አሁን ያለው ከረንት ሁኔታ ምን ይመስላል? መግቢያው ላይ እንዳነሳሁት ከሰሞኑ ጀምሮ ጠላት በጣም የፈራው ጦራችን ለመድፈር መንገዱን ሁሉ ጉዞ ለማድረግ ተቸግሮበት 5 ቀን 6 ቀን ወደፊት ወደኋላ ሲል ዛሬ ከባድ የሚባሉ መሳሪያዎችን ዙ 23 መድፍ፣ ሞርተር እና ከዲሽቃ ጀምሮ ነው የተጠቀመው። ሁሉ አድርጎ ነው እንቅስቃሴ ለማድረግ የሞከረው። በተለይ በሌሊት በግራ በኩል ቆርጦ ለመግባት ነው እንቅስቃሴ በሶስት አቅጣጫ አስፍቶ መጥቶ ሙከራ ያደረገ። ያም ሁሉ አልተሳካለትም። ያው ሁሉ ዋጋ ከፍሏል ጠላት በዚሁ
ደቡብ ውስጥ አሁንም ባለበት ነው የሚገኘው። ከዚያ ፈጠቀልን አልቻለም። ሰሞኑንም እውነት ለመናገር በጣም ትንሽ ኪሎ ሜትር ናት። ከደብረታቦር ከኢንት ወደ ስማዳ መገንጠ ያስከውና ባህር ያለው 10 ኪሎ ሜትር ነው። ይህን ጉዞ ነው እንግዲህ ከአምስት ቀን በላይ ወደፊት ወደኋላ እያለ በየመሀሉ እየተመታ እንትን ሲያደርግ የነበረው አሁን ጠላት ባለበት ነው የሚገኘው። እስካሁኑ ሰዓት ድረስ ከባድ የሚባል ትንቅንቅ ማውጃ ነው ያለው። እንግዲህ ውጤቱ ምናልባትም ነገ የሚወሰን ይሆናል ማለት ነው። በዚህ ሁኔታ ያለው አራትም አምስትም በሌላ በኩል አርሶ አደሮች የሚመስሉ ክላሽም አንዳንድ የቀድሞ የጦር መሳሪያ ከሚባሉት በልጅግም ቆመ ጠብቀኝም የያዙ የተወሰኑ አርሶ አደሮችን ፎቶ በመለጠፍ በየአካባቢው ላይ እየሰጡ ነው፣ ለጥሪያችን እየተቀበሉ ነው፣ እየተማረኩ ነው የሚል ፕሮፓጋንዳ፣ የተለመደ ፕሮፓጋንዳ በገዢው በኩል አለ። መሬት ላይ ያለው ሁኔታ ያንን የሚያሳይ ያለመሆኑን እና ተጨባጭ ሁኔታ ምን እንደሚሆን በእናንተ በኩል እየተገለጸ ነው። በከተሞች አካባቢ አገዛዙ እያደረገ ያለው አፈሳ በጣም በጣም በከፍተኛ ሁኔታ ወጣቶች እየታፈሱ ወዳልታወቀ ስፍራ እየሄዱ ነው የሚል አለ። እነዚህን እንቅስቃሴዎቹን በከተሞች የሚያደርጋቸውን እንቅስቃሴዎች የተከታተላችሁበት ሁኔታ አለ? ከፕሮፓጋንዳው የጠላት ወይም የአገዛዙ ፕሮፓጋንዳ አየል ብሎ በሁሉም ሚዲያዎችን የመቆጣጠር ሁኔታ ሲታይ፣ በፋኖ በኩል ደግሞ የፕሮፓጋንዳው ላይ ቀዝቀዝ የማለት ሁኔታና ያለመዘገብ እየታየ ነው ይባላል እና በዚህ ረገድ ያላችሁበት ሁኔታ አለመመቻቸት ነው? ምንድን ነው የገጠማችሁ? እውነት ነው። እንደውም አንዱም ትልቁ ነገር ከፍተኛ የሆነ ትንቅንቅ ላይ ነው የምንገኘው። ከሰሞኑ በተለይ ያሳለፍናቸው እስካሁኑ ሰዓት ድረስ ያሉት አምስት ቀናት ከባድ የሆነ ፊልሚያ ላይ ውስጥ ነበር የምንገኘው። ሙሉ ኃይላችን ይዘን በዚያ መንገድ ጠፍተናል። ግን መላ አማራ ላይ የሚንቀሳቀሰው የፋኖ እንትን በዚያ ልክ ላይሆን ይችላል ነው የምንገምተው። በአጠቃላይ በፋኖ ትግል በኩል የሚስተዋለው እንትን ምንድን ነው ፋክት ነው ለህዝባችን እያደረስን ያለ ነው። እውነቱን ነው የምናደርሰው። የተለየ ፕሮፓጋንዳ እንትን ይኖራል። ፕሮፓጋንዳ ላይ ያልተሰራ ነገር ሊኖር ይችላል። በአገዛዙ በኩል ግን የተለመደ ነገር ነው። አሁን በዛሬ ውጊያ የምናስተውለው ሙሉ ማህበረሰቡ የታጠቀው የአማራ ገበሬ በጥሩምባ ነፍቶ በሆታ ነው ወደ ጦርነት ይወጣል። በአንጻሩ ደግሞ ዛሬ የአጋጣሚ ጉዝና መድኃኒዓለም የሚባለው የአመት የአቡነ መባጽዮን ክብረ በዓል ስለነበር በዚያም የሚገኙ ንጹሃንን ጭምር በሞርተር የመጣበት እንዲሁም ሞሰቢት የምትባል ከተማ ከአራት የሚበልጡ ቤቶችን ሁሉ ያቃጠለበት ሁኔታ አለ። ጠላት እንዲህ አይነት መቱን አማራን በመጨፍጨፍ የሚያደርሰው ጉዳት አለ፣ የተጠበቀ ነው። ንጹሃንን ታርጌት ያደረገ ንጹህና በፖለቲካ እንትን የተቀባ የለም። በእርግጥ መላውን አማራ ታርጌት ያደረገ እንቅስቃሴ ነው የሚያደርገው አገዛዙ። ከዚህ አንጻር የሚያደርሰው ጉዳት እንዳለ ሆኖ እውነት ለመናገር በምንም መለኪያ ጠላት ከአማራ ፋኖ ከአማራ ታጋይ ተመሳሳይ ናቸው። አንዳንድ ሰውን ወደ ሚዲያ ቀረብ ብለን ባናየውም በተለይ ሚዲያው ላይ ያላቸው ወገኖቻችን በትክክል ስለምትመለከቱ የሚዞሩት ፎቶዎች ብዙ ጊዜ ተመሳሳይ ናቸው። እንደዚህ አይነት እንትን እየሰራ ራሱን በራሱ እያረካ በአጉል ሞኝነት ውስጥ ነው ያለው የብልጽግና አገዛዝ። እውነት ለመናገር በጣም የሚያሳዝን ነው። በዚህ እንትን ውስጥ አምስት ቀን ስድስት ቀን የአገዛዙ ሰራዊት መንገድ ማለፍ ያጦ በጦርነት ውስጥ ሳለ የካቢኔ ሚስቶች ልጆች ነበሩ። አንዳንድ ጊዜ በዚህ ለምንም በታሪክ እንኳን በማይጻፍ መንገድ እስከ ቤተሰቦቻቸው ዋጋ እየከፈለ የሚገኝ አገዛዝ በፖለቲካውም በወታደራዊ ቁመናውም የተሽመደመደና ምንም አይነት አቅም የሌለው መወሳለ ምናልባትም እድል የሰጠው በፋኖ አደረጃጀቶች በኩል ተሳስቦ በፍጥነት ወደ አንድ መጥቶ ስርዓት አለመዘርጋት ብቻ ነው እድል የሰጠው፣ ሌላ ነገር አይደለም። በወጣቶችና ከተሞች ላይ በሚደረገው ዘመቻም እንግዲህ ሶስተኛ ዙር አፈሳ እንደተጀመረ እንደዚያውም ደግሞ ከአርባ አምስት ቀን በላይ የተሃድሶ ስልጠና እየተባለና አንዳንዶቹ ደግሞ በዚያ ወደ ማጎሪያ ቤትም እየተጋዙ እንዳለ መረጃዎቹ አሉ። በዚህ አጋጣሚ መልዕክት ማስተላለፍ የምንፈልገው አማራ እጅን ተይዞ ታስሮ የሚሞትበት ጊዜ እዚህ በኋላ ሊበቃ ይገባል። የትኛውም አቅሙ የሚፈቅድለት አማራ እውነት ለመናገር ሴቶች እድሜያቸው እንኳን ሳይደርስ ወደ ጦርነት እየመጡ የምንመልሳቸው ወጣቶች ብዙ ናቸው፣ ህጻናት ጭምር ማለት ነው። ሌሎችም ከእድሜያቸው አልፋልን ባቸው የምንችላቸው ትልቅ አዛውንቶች ጭምር በመካከላችን ይገኛሉ እና የአሁኑ የአማራ ትግል ቤት ሆኖ ከመታሰር ማንም ራሱን መጠበቅ አለበት። ወጥቶ ከጠላት ጋር ተፋልሞ ታገኘው ነገር ጠላቱን ይዞ መውደቅ፣ ከዚያ በኋላ ደግሞ ጥሎ በጠላቶቻችን ላይ ድል ተቀናጅተን መቀጠል ነው የሚያስፈልገው። ማንም በቤት ውስጥ ተገኝቶ የዚህ ጠላት መጠቀሚያ መሆን የለበትም። ጠላት ግን በሰፊው እየሰራበት ያለው አማራን ታርጌት ያደረገ አማራን እንደ አማራ የማጥፋት ስለሆነ በየትኛውም አጋጣሚ ከዚህም በላይ
ጅምላ ጭፍጨፋም ቀይርም በምድርም ታግዞ ሊቀጠል እንደሚችሉ ነው የምንገምተው። ካፈጣጠሩ ከስርዓቱ አረመኔነትና መርህ አልባነት እንዲሁም በአማራ ካለ የመረረ ጥላቻ አንጻር ያደርጋቸው የሚችላቸው ነገሮች የሚጠበቁ ናቸው እና ሶስተኛ ዙር አፈሳ እንደጀመረ መረጃዎቹ አሉ። መልእክቴን ማስተላለፍ እንፈልገው በዚህ ልክ ነው እንድማለት። አርበኛ ያሱ ከልብ አመሰግናለሁ በጣም ለዛሬው ለሰጠኝ ማብራሪያ። እኔም አመሰግናለሁ። አድማጭ ተመልካቾቻችን ወደ ጎንደር በመደወል ከአርበኛ ያሱ አባተ ጋር ያደረግነው አጠር ያለ ቃለ ምልልስ ያደመጣችሁትን ይመስል ነበር። የአማራ ፋኖ በጎንደር በሚያደርጋቸው እንቅስቃሴ በሚያደርግባቸው ቀጠናዎች የጠላት ሙከራ እንዴት እየከሸፈ እንደሆነና በሁሉም መስኩ የተከፈተውን ላስጨራሽ ትግል ለመምራት ቁርጠኝነት ያላቸው አመራሮች አሁንም ወደፊት እየገሰገሱ መሆኑን በዝርዝር አንስቶልናል። ስለምትከታተሉ ደስ ይለናል። አብራችሁን ቆዩ። አሁን ድምጽ መጥቷል። ተመልካቾቻችን አብራችሁን ስላላችሁ ከልብ እናመሰግናለን። አሁንም እስከ ዝግጅታችን ድረስ ፍጻሜ ድረስ ቆይታ እንድታደርጉ እንጠይቃለን። ባላችሁበት ፕላትፎርም ሌሎች እንዲደርስ አድርጉ። የዜላ አካውንታችንን በየለቱ ማስቀመጥ እንዳለብን ዘንግተናል። 571-318-8809 ላይ ነው። እንግዲህ አንዳንዶች ጽፋችሁ አስቀምጣችኋል ዩቲዩብ ላይ። በጣም በጣም እናመሰግናለን። ትልቅ ስራ ነው፣ ትልቅ እገዛ ነው። 571-318-8809 የዜላ አካውንታችን ነው። በእሱ ላይ ድጋፋችሁ እንድታደርጉ እጠይቃለሁ። የዜል ቁጥራችን 571-318-8809 ላይ ታገኙናላችሁ። ምናልባት እንግዲህ በዩቲዩብ ላይ ያላችሁ ለሌሎች እንድታደርሱ እንጠይቃለን። አሁን ወደ 750 ሰው ይታየኛል። ኢትዮ 360 ሚዲያ በሚል ነው ያለው። ሰብስክራይብ አድርጉት እስኪያጠፉት። እንግዲህ እስኪያጠፉት ሰብስክራይብ አድርጉት ነው የምንለው። ያው ከ750 በላይ ሰው ይታየኛል። በረምብል አካውንት ላይ ደግሞ በተመሳሳይ እንግዲህ ያው ረምብሉን በደንብ እየተጠቀማችሁበት እንደሆነ እየታዘብን ነው። ከ1000 በላይ በረምብል አካውንታችን ላይ የተከታተላችሁ ነው፣ ከልብ እናመሰግናለን። የቲክቶክ አካውንት ላይ ምን ያህል ፖስት ሪፖስት እንዳደረጋችሁ አላውቅም። እስቲ እሱን አንዴ ሊና ወደ ውይይታችን እናልፋለን። የሚመጣ ሰው ምናልባት ሀብታሙ የትዊተርን ማየት ከቻልክ ኤክስ ነው ለካ። ምን ሊልል ብሮ ትዊተር ምን ያህል ሰው እንግዲህ በረምብል እና በዩቲዩብ ላይ ያለው ወደ ከ1000 በላይ ነው፣ ወደ 2000 ገደማ ነው በሁለቱ አካውንት ላይ። ትዊተር ላይ ምን ያህል ነው ያለው? ትዊተር ላይ 1700 ሰው ትዊተር ላይ የተከታተለ ነው። ወደ 186 ሰው ሪትዊት አድርጓል። አዎ ደስ ይላል። ከዚህ በላይ መሆን ይገባዋልና በያላችሁበት ፕላትፎርም ሆናችሁ ለሌሎች አድርሱ። ስለሆነም ሪፖስት አድርጉ። ትዊተር ላይ፣ ረምብልና ዩቲዩብ ላይ ያላችሁ ሼር ነው የምታደርጉት። ረምብል አካውንቱን ሰብስክራይብ ማድረጋችሁን አትዘንጉ። ለምን ከዚህ በላይ ቁጥሩ መምጣት ይችል ነበር። በጣም በነጻነት የምታዩበት ነው። ይህንን አሁን የዩቲዩብ ፕላትፎርም ጀስት ላለመዳችሁት ነው እንጂ እዛ ላይ ትኩረት አድርገን አይደለም እየሰራን ያለ ነው። ስለሆነም ረምብሉ ላይ በጣም በትኩረት ስሩ። ፕሮግራሞቻችን እስከዛ ድረስ ያሉት በአጠቃላይ ሙሉ በሙሉ ማለት ነው እዛ ላይ ያሉና ወደ ኋላም ተመልሳችሁ ማየት ትችላላችሁና ረምብሉን በደንብ ተከታተሉት። አገር ቤትም ያላችሁ በተመሳሳይ ረምብል ብላችሁ ብትጭኑ ዝግጅቶቻችን ማየት ትችላላችሁ። በርካታ በተለይ እንዲህ አይነት በደል እየደረሰባቸው ያሉ የአማራ ሕዝብን ትግል የሚያግዙ ሚዲያዎች በአጠቃላይ ተገፍተው ነው ያሉትና እነሱም በረምብል አካውንት ስለሚገኙ ሁሉንም ለምሳሌ አበበ አዲስ ድምጽ ማለት ነው በዛ ላይ ይገኛል። እሱንም ሰብስክራይብ አድርጉ፣ አግዙ። ያን ስታደርጉ ነው መቆየት የሚቻለው። ና 571-318-8809 ያዙትና የምትችሉትን በወርም በሳምንትም በምትችሉበት አቅም ድጋፍ አድርጉ እላለሁኝ። ሀብትሽ፣ ወደ ሌላው ከማለፌ በፊት አንድ ቃለ ምልልስ አለኝና ምናልባት ማስታወቂያውን አስተላልፍ። ዝናብና ፀሐይ ከዚህ ውጭ አይመጣምና ወጥታችሁ ግን ድምጽ መሆን ተገቢ ነው። አሁን ይሄ ሰው መሆን የሚጠይቅ ነው። ነገ ከነገ ወዲያ ሁላችን ቤተሰቦች አሉን። አማራ ክልል የሆነው ነገር ነገ ከነገ ወዲያ
ደቡብ ላይ ኦሮሚያ ላይ ላይሆን ምንም የሚያግድ ነገር የለም። አብይ አህመድ ይሄንን ነው የሚያደርገው። ስለሆነም በምትችሉት አቅም በውጭ ዓለም በነጻነት በመትኖሩበት አገር ላይ ድምጻችሁን አሰሙ ነው። ድምጻችሁን የምታሰሙት ከዚህ መቼም አገር ቤት እንዲሰማ አይደለም። እዚህ ያሉ የፖለቲካ ሰዎች ፖሊሲ መቀየርና ማስቀየር የሚችሉ ሰዎች እንዲያደምጡ ነው። ጉዳታቸውን እንዲያዩ፣ መከራቸውን እንዲያዩ፣ እየተፈጸመ ያለውን ጄኖሳይድ እንዲያዩት ነውና አንድ ቀን ዋጋ እንክፈል። አንድ ቀን ዋጋ ክፈሉ። በቃ አንድ ቀን ይጠየቃችሁት። ስለሆነም ካሉን ረጅም ዘመናት አንድ ቀን መቼም ለአማራ ሕዝብ መቆም ይቻላልና አባካችሁ ይሄን እንድታደርጉ ነው የምንጠይቀው። ይሄን ትርካችን ጭቅጭቃችንናም ከአማራ ሕዝብ መዳን በኋላ እንቀጥለዋለን። አሁን የአማራ ሕዝብ እንዲድን የምናደርገውን ነገር ሁሉ ምን ችለው እናድርግ። አሁን ሰላማዊ ሰልፍ መውጣት ነው። ምናልባትም ለሰላማዊ ሰልፍ የምንወጣበት ጊዜ ቢታሰብ ካልኩሌት ቢደረግ ከአራት ሰዓት በላይ አይፈጅም። ስለዚህ አንድ ቀን ለአማራ ሕዝብ ዋጋ እንድንከፍል ጠይቋል ሽሜ። እሱ እንድታደርጉ ጠይቃለሁ። አሁን በሲያትል ተዘጋጅቷል። በሌሎች አካባቢዎችም የተዘጋጁ ነው። ማስታወቂያዎቹ እንደደረሱ እናደርሳለን። ከዚህ በፊት በዋሽንግተን ዲሲ፣ በአትላንታ፣ በተለያዩ አካባቢዎች የተደረጉ እንዴታ ውጤታማ እንደነበሩ አይተናል። እነኚህ የኮንግረስ አባላቶች እያደመጡ ነው፣ መጥተው ድምጻቸውን እያሰሙ ነው። ይሄን ደግሞ ስናይ ይበልጥ እንድንበረታ ያደርጋልና ተመልካቾቻችን እሱን እንድታደርሱ አድርሱ። በቃ በምትችሉት አቅም ውጡ በሉ። በያለው ጓደኞቻችሁን ቤተሰቦቻችሁን ውጡ። ለአንድ ቀን ውጡ። አሁን የፖለቲካ ጉዳይ የለ፣ የፖለቲካ ሰው አያዘጋጀውም፣ የፖለቲካ ድርጅት አያዘጋጀውም። ማንም ሁሉም አማራ ሁሉም ኢትዮጵያ እንዲወጣ ነው የሚጠየቀውና እሱ እንድታደርጉ ትጠየቃላችሁ። አብትሽ አንድ ቃለ ምልልስ አጠር ያለ ቃለ ምልልስ አድርግ ያለውና እሱን አድምጠን በማጠቃለያ ርዕሳችን ላይ ማጠቃለያ ይዘን እንመጣለን። እንግዲህ ብሩክ እንዳልከው ወደ አሁን 3600 ሰው ቀጥታ ስርጭት ላይ እየተከታተለ ነው። ሚሊዮኖች ደግሞ በሚኒሊክ ሳተላይት አገር ቤት በቀጥታ ይህን ፕሮግራም እየተከታተሉ ነው። ሚኒሊክ ዛሬም ንጉስ ነው እያላችሁ እየተከታተላችሁ ላላችሁም ከልብ እናመሰግናለን። ሬቲዩት ያላደረጋችሁ አሁንም ወደ 1700 ሰው በትዊተር አካውንት ላይ ብቻ በቀጥታ ስርጭት እየተከታተለ ነው። ነገር ግን ከዚህ መካከል ሬቲዩት ያደረጋችሁት በቁጥር በጣም ውስን ናችሁ። ገና 300 አልገባም። እስኪ ከጀመራችሁ በኋላ እንደገና ረስታችሁታል። አሁን ከ1700 እንደገና ወደ 1800 አድርሳችሁታል። ተከታታዩን ቁጥር ፈጠን ፈጠን በሉና ሬቲዩት አድርጉ። ላይክ ብቻ ያደረጋችሁና ሬቲዩት ያላደረጋችሁ እንደዚህ ተቀይራችሁ እስከምንጨርስ ድረስ እስቲ ፈጠን እያላችሁ ሬቲዩት አድርጉ። በፍጥነት 2000 ይደርሳል፣ 300 ይደርሳችኋል። ዩቲዩብ ላይ ኮመንቶች አሉና ኮመንት አንብብ እያሉ በጣም ደጋግመው ሳይ በተለይ ልዩ ፍቅር የጻፈችው ነገር አለ። ሌሎችም የጻፉት ነገር ያው ልዩ ፍቅር ደጋግማ ነው የለጠፈችው። በወር አንድ ቀን ለሚዲያ የቀጥታ ስርጭት ድጋፍ የሚሰባሰብበትን ዝግጅት አመቻቹልን የሚል ነገር ጽፋለች እና የዩቲዩብ ኮመንት ያው በአስተዳደር እናወራበታለን እና አይ ምን ለማለት ነው ድጋፍ እንዲያደርጉ እየጠየቀች ነው ማለት ነው። ስለዚህ ድጋፍ አድርጉ የሚለውን ነገር አጠናክረን እንቀጥላለን። ኮሜንት ዝም ብለውን ዘስፋት ካመጣኸው ነገ ከነገ ወዲያም እዛው ኮሜንት ይሆናል። ዝም ብሎ ኦርዲነሪ ቲክቶክ ላይ ምናምን ላይ ምናምን ላይ የተለመደ ነው ኮሜንት እያነበቡ ሪያክት ማድረግ ማለት ነው። እኛ ጋር ግን ከድሮ የምንለው ሚዲያ ስለሆነ ሚዲያ ላይ ኮሜንቶች ይኖራሉ፣ ግን ኮሜንቱን ሰመራይዝ ተደርጎ ጠቃሚ ኮሜንቶች ይወሰዳሉ። እንደዛ ስለሆነ ነው አይ በአስተዳደር ያልኩት ብሩክ ኦን ዘ ስፖት እንጂ የሚጻፉ ነገሮች ብዙ አሉ። እናመሰግናለን። ወደ ቀጣዩ እንሂድና ቃለ ምልልስ ላይ የብሩክ ይባስ የሰራው የሸዋ ላይ አንዲት ቃለ ምልልስ አለች። በጣም አጭር ነው። እሱን አይተን ወደ ማጠቃለያው እንሄዳለን። ከዚያም በስተመጨረሻ ላይ ደግሞ ልክ ስንዘጋው የመዝጊያ ፕሮግራም ላይ የሚተላለፍ መልእክት አለ። እሱንም ተዘጋጅታችሁ ጠብቁ። ወደ ቃለ ምልልሱ እንለፍ። አዳ የስፍራ ሆናችሁ ዝግጅታችን እየተከታተላችሁ ስላላችሁ ከልብ እናመሰግናለን። መልእክቶቻችን የፋኖቹ በተለይ መልእክቶች ለሌሎች እንዲደርስ እንድታደርጉ እንጠይቃለን። እንደተለመደው በፕላትፎርሙ ላይ ያላችሁ፣ በአጠቃላይ በዩቲዩብ በረምብልና በትዊተር ላይ ያላችሁ ለሌሎች እንዲደርስ ሼር፣ ላይክ እንዲሁም ሪትዊት ብታደርጉት ሌሎች ማድመጥ ይችላሉ። በሳተላይት ሆናችሁ በሚኒሊክ ሳተላይት ቴሌቪዥን በቀጥታ እየተከታተላችሁ ያላችሁ እናንተም እንደተለመደው የእጅ ስልኮቻችሁን ሌሎች የስማርት ነክ ነገሮችን በመጠቀም
በመጠቀም ሌሎች ማድረስ ይችላልላችሁና አሱን ታደርጉን ጠይቃለን። አሁን ወደ ሸዋ ጠቅላይ ግዛት ይዟችሁ እጓዛለሁ። በሸዋ ጠቅላይ ግዛት የማህመድ ቢሆነኝ ክፍለ ጦር ዋና ቃል አቀባይ ፋኖ ምናሉ ከበደ መስመር ላይ ይገኛል። ከሰሞኑ የገጠማቸውንና ያው የማሸነፍ ዜና ነው የሚነግሩን ሁሌም ዛሬ ያለውን ነገር እንዲነግረን ጋብዣለሁ። በቅድሚያ አሱን ጋብዛለሁ። ፋኖ ምናሉ ከበደ ድምጽህን ለአድማጮቻችንና ለተመልካቾቻችን ልታሰማ ስለመጣ ከልብ አመሰግናለሁ። እግዚአብሔር ይስጥልኝ። በቅድሚያ አመሰግናለሁ ብሩክ፣ እንዴት ናችሁ እናንተ? ምንድነው ዛሬ ያለኝ መረጃ? በትናንትናው ዕለት በ26 ማለት ነው መነሻው ከሸዋሮቢት ያደረገ የአብይ ሰራዊት በጥምር መከላከያ አድባ በታኝ ሚሊሻና ፖሊስ በመሆን በጥምር ወደ የለን የሚባል ቀበሌ ለመግባት ሙከራ አድርጓል ማለት ነው። ከቀኑ 10 ሰዓት አካባቢ ይሄንን ያደረገ የቻለው አዳሩን በ26 ለ27 አጥቢያ ማለት ነው የድሮን ጥቃት በተቋም ላይ አድርሷል። በዚህም ተቋም ላይ ማህበረሰቡ ላይ ጉዳት አድርሷል። ተቋሙ ግማሽ በግማሽ ፈርሷል ማለት ነው። በዚህም ላይ ፋኖን ደምስሻለሁ፣ ምንም ነገር የለም አድርቻለሁ በማለት በድሮ ነው ማለት ነው። ከቀኑ 10 ሰዓት አካባቢ የለን የሚባል ቀበሌ የመግባት ሙከራ አድርጎ ነበረ። በገባበትም 10 ሰዓት ገብቶ ወደዛው 11 ሰዓት አካባቢ መመከት አልቻለም ነበረ። ወደ ኋላ ተመልሶ ታራዎች ላይ አድሮ ልክ አዳሩ ወደዛ ወደ ሸዋሮቢት በመመለስ ሄደዋል ማለት ነው። በዛም ሰዓት ከተመለሰ በኋላ ዛሬ በ27 ማለት ነው ሮቦራይ በሚባል አካባቢ ላይ የጠቅላይ ግዛቱ ጣኞች በአካባቢው ላይ በመግባት አድማ በታኝ ሚሊሻ ፖሊስና መከላከያ ላይ ጥቃት በመፈጸም ሙትለኛና ቁስለኛ አድርጎታል ማለት ነው። በዚህም አንድ የአድማ በታኝ አመራር ዛሬ በሸዋሮቢት አጠቃላይ ሆስፒታል በሕክምና ላይ እግሩ ተሰብሮ ይገኛል ማለት ነው። ሌላው በዛሬ ዕለት በስላ ድንጋይ ወረዳ ማህበረሰቡን በግድ ትሰበሰባላችሁ በማለት ህዝቡን አንሰበሰብም በሚልበት ሰዓት በጥይትና በዱላ በመደብደብ በግድ የተሰበሰቡ ያልተሰበሰቡ ሽሽቶ ወደ ጫካ ገባ ማለት ነው። በዚህም በጥይት የተመቱ ግለሰቦች በስላ ድንጋይ ሆስፒታል በአልጋ ላይ ይገኛሉ ማለት ነው፣ በጥይት የተመቱት። ሌላው ከደብረ ብርሃን ሰሞኑን በአንዳንድ ሞላሌና ማን ሜዳ የሚሄዱ አመራሮች እና በዚህ ደግሞ በአማራ ክልል ላይ የአማራን ህዝብ ለመበደል መንግስት ያሰለጠናቸው በተለያየ ሙያ ፋኖ ያለበትን ከፋኖ ጋር ማን ይገናኛል በማለት ለድሮን ደግሞ አስራ እንዲመች ለመቅረጽ እና የፋኖን ቦታ ለማሳየት የሰለጠኑ አንዳንድ ግለሰቦች የአማራ ሁዳሞች ማለት ነው፣ እነሱን ከሸኘ በኋላ ወደ ሞላሌና ወደ ማን ሜዳ ሲመለስ ቀይት እንዲባል ቦታ ላይ አንድ የግለሰብ ቤት ሙሉ በሙሉ በማፍረስ ያለው ንብረት በመዝረፍ የኮካ ሳጥንና የለስላሳ ሳጥን ሳይቀር ጭነው ሄደዋል ማለት ነው፣ ወደ ደብረ ብርሃን ማለት ነው። ሌላው በዛሬ ዕለት ጥቅምት 27 እንደሚታወቀው የኦርቶዶክስ እምነት ተከታዮች የሚያከብሩት ትልቅ በዓል ነው። ይህም ትልቅ በዓል በመንዝ ቦታ አርባ ሀራ የሚባል ቦታ አለ። በዚህም ቦታ ላይ በዛሬ ዕለት ፋኖች በተለይ የመሐመድ ቢሆነኝ ክፍለ ጦር 7 ለ7 ብርጌድ እና ደጃዝማች ተሰማ እርገጤ ብርጌድ በጋራ በመሆን ዛሬውን ክብረ በዓል ምዕመኑ በደስታ እንዲያከብር አድርገው የበዓሉን በተሳካ ሁኔታ ተጠናቋል ማለት ነው። ብሩክ አመሰግናለሁኝ። በጣም በጣም አመሰግናለሁ ስለ መረጃው። ያው ሁሌም እንደምንለው ፋኖ ያሸንፋል፣ የአማራ ህዝብ ለነጻነቱ የሚያደርገው ትግል በውጤት ይደመደማል ብለን እንጠብቃለን። እግዚአብሔር ይስጥልኝ፣ ከልብ አመሰግናለሁ። እግዚአብሔር ይስጥልኝ ብሩክ፣ እኔም አመሰግናለሁ። ድል ለተገፋውና ለሰፊው ህዝባችን እግዚአብሔር ይስጥልኝ። በጣም አመሰግናለሁ አብራችሁን ስላላችሁ።